ሰፊ ጊዜ ወስደን እንወያያለን የሚል እምነት ነበረን። ከቦታ ወርቀት አቋያ የሻርዳና ደንግል ወንድሞቻችን ዘግይተው ስለመጡ ሰዓት ወስደናል። ስለዚህ የተወሰነ ሐሳብ ተቀብለን ነው ምን ላይ የሚሆነው። ወይይቱን የሚመሩልን የአዳኝ ሀገር ጫቆ ወረዳ ዋና አስተዳዳሪ ወንድሜ ሹመት ዋስ ይሆናሉ። እሳቸውን ወደ መድረክ ጋብዙልኝ። አመሰግናለሁ። የተከበሩ የጋ ወረዳ ድርጅት ዞር ኃላፊ አቶ ኪዳነ ማርያም አበራ፣ የተከበራችሁ የረቶ ወረዳ አመራሮች እና የቀበሌ አመራሮች፣ የተከበራችሁ የሃይማኖት መሪዎች እና የዚህ ፕሮግራም ታዳሚዎች እንኳን ደህና መጣችሁ።